ሳንቲም ሳይኖረው ያለምንም አጋር ልዩ የሆነ መልኩ ጥሩ የሆነ ስራ በመስራት አንቱታን አትርፎ አሁን ደግሞ ተወዳጅ በሆነው በምርጥ ቀላጤውና በምርጥ የዜማ አወቃቀርና የግጥም አጻጻፍ ስታግዞ ወረዳችንም ሞቅ ደመቅ ባለ ሁኔታ እንዲሁም ጎጃምን እያስተዋወቀ ይገኛል ማለት ነው። በአዲሱ አልበም ባካቸው ሞራል ስጠለን። ደንበጫ ወረዳ የመንግስት የስራ ኃላፊዎች እንዲሁም ይህንን ለከተማችን ወይም ለወረዳችን ብርቅ ድንቅ የሆነ ክስተት ወይም አጋጣሚ ለመታደም የተገኛችሁ የኪነ ጥበብ አፍቃሪዎች በሙሉ እኔ እንኳ መልካም አንደበት እና ብዙ ነገር ስለማላውቅ እንደው እንደዚሁ በድንገት ስለተጠራው ፕሮግራሙን እንዳይታጠፈ ማድረግ ነው። ለማንኛውም ግን እንኳን ለዚህ የወረዳችን የመጀመሪያና ብርቅና ድንቅ የሆነ እንቁ አርቲስት የምረቃ ፕሮግራም ሁላችንንም በጋራ እዚህ መድረክ አገናኘን። ይበልጥ ነው ይልቁንም እናንተ አወቀን በይበልጥና በላቀ ሁኔታ ታውቁታላችሁ። አወቀን ከማውቅበት ሁኔታ ውስጥ ግን የደንበጫ ወረዳ ማስተዳደር ጽህፈት ቤት ባልደረባ ሁኜ ስሰራ ካነሳሱ ካመሰረታረቱና ወኔውን ያንን ማውቀው ነበር። አንድ ወቅት አንድ ቀን እንዲህ አይነት ፕሮግራም ላይ እንደሚደርስ ሙሉ እርግጠኛ ነበርኩ። በሀሳብም እንተጋገዝ ነበረ። አይዞ በርታ፣ ይታለፋል፣ ጊዜው እንሻገረዋለን የሚል ነገር እና በእኔው የህይወት ዘመን ውስጥ የእኔ እድሜ ውስጥ እንዲህ አይነት ብርቱ አወቀዎችን ካወቀ በኋላ እናገኛለን እርግጠኛ ነኝ። ደንበጫ ውስጥ ሁለተኛ አወቀ ለዚህ በቅቶ በማየቴ በህይወት ውስጥ እንደምታውቁት በርካታ ሰዎች የህይወት ፈተናዎች ይገጥሟቸዋል። እነኛን ፈተናዎች ተቋቁሞ ወረዳችንን የእርሱንም ብርታት የወረዳችንንም ስም በማደስ መልካም ስምም ለሚዲያዎቻችን የወረዳችንን መልክና ገጽታ በመለወጥ ትልቅ ስራ የሰራ ስለሆነ አወቀ እንኳን ደጋግሜ እንኳን በጣም ደስ አለ እንኳን ለዚያ በቃል። እንግዲህ ፕሮግራሙ ከዚህ በኋላ በእናንተ ድጋፍ የማያቋርጥ ሙሉ ድጋፍ ሽልማቶች፣ ማንኛውም ድጋፎች ሁሉ በተለየ መንገድ እንድደግፉት እየጠየቁ ፕሮግራሙ ኦፊሻሊ ከዚህ ሰዓት ጀምሮ ተከፍቷል። አስፈላጊውን ድጋፍ ሁሉ እንደምታደርጉ ተስፋ አለኝ። ከዚህ በኋላ የምትመጡ ሌሎች አርቲስቶች እጃችንን ዘርግተን በየትኛውም የስራ መስክ ሁሉ ይሄ አንዱ ዘርፍ ነው፣ ግን በማንኛውም የስራ መስክ ሁሉ ብትመጡ ወረዳችን ያኮራችኋል። የወረዳ አስተዳዳሪዎች ለዚህ እርግጠኛ ነኝ ጥሩ እገዛና ድጋፍ ያደርጋሉ ብዬ አምናለሁ። ራሴን በምችለው
ድምጻው ያወቀ ኑሬ ደሙ ደንበጫ የሚለውን ሙዚቃ ለመመረቅ ሁላችንም እዚህ ቦታ አሰባሰብን ማለት እፈልጋለሁ። ብዙ የደንበጫ ነዋሪ ወጣቶች በተለያየ መንግስት ስራ ላይ ሲሰማሩ እውነቱን ለመናገር አወቀ ይሄ ፍላጎት አስቀድሞም ስለነበረው ገና ተማሪ ያለም ቢሆን እንደዛ አይነት ፍላጎት ነበረው ሙዚቃ የማውጣትና ተጫዋች የመሆን ማለት ነው። እና ከብዙ ጊዜ በኋላ እንደተባለው አያካሳናማ የሚለው ሙዚቃ ሲዋጣ ድጋፍ ያስፈልገው ነበር በወቅቱ በጓደኛ ድጋፍ ነው። ነገር ግን በወቅቱ ሁላችንም ይሄንን ማድረግ ባለመቻላችን ቀደም ወጣት መንደሳቸው ሲያነሳው እንደነበረው ከኋላ የመጣ ዘፈን ልክ እንደፈጣሪ ሆኖ የድምጻው ያወቀ አያካሳናማ የሚለው ሳይጎላ ወይም ደግሞ ተደብቆ ቀርቷል። እና በዚህ እውነቱን ለመናገር በጣም ከፍተኛ ቁጭት አለ። ስለዚህ እኔ ከምንም በላይ በጣም ያስደስተኝ ነገር የደንበጫ ወጣቶች እውነቱን ለመናገር በጣም እንኮራባችኋለን ይሄን ማሰባችሁ ማለት ነው። ትንሽ ሰዎች ናችሁ ያቸውን ስንሰማ ለምንድን ነው እኛስ አይደለም ያወቀን ሌላም የትብብር ተግባራትን ለመስራት ምቹ ይሆናልና የደንበጫ ወጣቶች እኔ ከምንም በላይ ይሄን ሐሳብ በማሰባችሁ ላወቀ ትልቅ ሞራል ሆነታል ብዬ አስባለሁ። ስለዚህ ያለው ማለት ነው። አመሰግናለሁ። እሺ ያውድሚያለንን እናመሰግናለን። ይመርቅልናል አቶ አወቀ ኑሬ ወደመድረክ እንዲመጡ እንጠይቃለን። በሞራል ተቀበሉልን። እሺ እንዲዘፍንብን ስለዚህ ሙዚቃው በይፋ የተመረቀ መሆኑን እየገለጽ ወጣታ አሁን ወደ ሙዚቃው እንዲዘፍንብን ጠይቃ አመሰግናለሁ።
ወራን ስለተነ 10 ሺህ ብር ካደረስ በእጅ አስተብቷል እንኳን ደስ አለህ እንላለን። መልካም ጊዜ። በነገራችን ላይ አማራር ሲወስን ይወስናል። በግልግል አቶ ድማለ መንደር ሪዝማረዳው ምክትል አስተዳዳሪ